ዛሬ በዚህ ክፍለ ጊዜ ተመሳሳይ ድምጽ ያላቸውን ነገር ግን የተለያየ ትርጓሜ ያላቸውን ቃላት መመልከታችንን እንጀምራለን። ለመጀመሪያ ጊዜ ወደዚህ ክላስ የመጣችሁ ስሜ አብርሃም ይባላል። ከታች ቀይ ቁልፋለች እሷን ሰብስክራይብ በማድረግ የኤኬቲዩብ ቤተሰብ መሆን ትችላላችሁ። ለሌሎች ደግሞ እንዲደርስ የተለያየ የማጋሪያ መንገድን በመጠቀም ክላሶቹን ሼር እንድታደርጓቸው ጠይቃለሁ። ሶ BUI BYE እና BY እነዚህ ሶስቱ ሲነበቡ አንድ አይነት ድምጽ አላቸው። ነገር ግን ባረፍተ ነገር ውስጥ ስንመለከታቸው የተለያየ ትርጓሜ የሚሰጡ ቃላት ናቸው። አሁን የመጀመሪያውን BUI የሚለውን ብንመለከት BUI ወይም ደግሞ BY የሚል አነባበብ አለው። ይሄንን ብንመለከት ምን ለማለት ነው? To pay money for something. Okay? To pay money for something. ሱቅ ሄደን የሆነ ነገር ጠይቀን ለዛ ለጠየቅነው ነገር ገንዘብ ስንከፍል እሱ በእንግሊዘኛ buy ይባላል፣ ወይም ደግሞ ወደ አማርኛ ስናመጣው መግዛት ማለት ነው። For example I will buy a lot of food. Okay, I will buy a lot of food. ቢላንድ ሰው ምን ይያለ ነው? በርካታ ምግቦችን እገዛለሁ ይያለ ነው። All right, so ሁለተኛ ምሳሌ I want to buy a gift for my friend. A gift for my friend. Okay, so the third example is let's go and buy a car. Alright, so ሁሉንም ስትመለከቱ የመግዛት ድርጊትን የገለጹ አረፍተ ነገሮች ናቸው። Okay, so I want to buy a gift for my friend. ለጓደኛዬ ስጦታ መግዛት ፈልጋለሁ። Let's go and buy a car. እንሂድ መኪና እንግዛ። Okay, ሶስቱም የመግዛት ድርጊትን ያሳዩበት ወይም የገለጹበት አረፍተ ነገር ወይም ደግሞ ሐሳብ ነው። አሁን ወደ ሁለተኛው ደግሞ እንለፍ። BYE ይሄኛው በአብዛኛው በንግግራችን ስንጠቀምበት ይስተዋላል። ኦኬ፣ ጉድባይ ለማለት ስንፈልግ ባይ እንላለን። ስለዚህ BYE is a short form of goodbye. ኦኬ፣ a short form of goodbye. ኦኬ፣ ባይ እና ጉድባይ ሁለቱ ተመሳሳይ ናቸው። ምንድነው ልዩነታቸው? ጉድባይ ረጅሙ አገላለጽ ሲሆን ባይ ደግሞ ሾርቱ አገላለጽ ነው። or buy is a short form of goodbye. ኦኬ፣ ጉድባይም አልን ባይም አልን በሁለቱ መንገድ ስንጠቀም ሰውየውን ወይም ደግሞ ሴትየዋን እየተሰናበትን ነው። ለምሳሌ bye I will call you later. ኦኬ፣ አሁን ይሄን አረፍተ ነገሩን ስትመለከቱ bye I will call you later, goodbye I will call you later በትርጉም ደረጃ ሁለቱም አንድ አይነት ናቸው። ነገር ግን በፋሽን ደረጃ ኦኬ፣ ጉድባይ የሚለውን ቀደም ሲል የነበሩ የእንግሊዘኛ ቋንቋ ተናጋሪዎች የሚጠቀሙበት ያገላለጽ ሂደት ሲሆን ያ ማለት አሁንም የሚጠቀሙበት አሉ። ነገር ግን ባይ ደግሞ ቋንቋው ያደገ ሲመጣ ኦኬ፣ በቅርቡ ኮይን የተደረጉ የተለያዩ አገላለጾች አሉ። ከነሱ አገላለጾች መካከል ይቺን ጉድ በመተው ባይን በመውሰድ ጉድባይ ከማለት ይልቅ ባይ የሚለውን ቃል በንግግራቸው በአብዛኛው መተካት ስለጀመሩ ባይ የሚለው ኒው ፋሽን ነው፣
goodbye የሚለው ደግሞ old fashion ነው ስለዚህ bye i will call you later is more appropriate than goodbye i will call you later ነገር ግን በትርጉም ደረጃ ሁለቱም አንድ አይነት ናቸው okay so ሌላ ምሳሌ ልጨምር bye i will see you tomorrow bye i will see you tomorrow i will see you tomorrow okay ነገ እንገናኛለን ቻ okay ለማለት ነው ስለዚህ ወደ ሶስተኛው ባይ ለለፍ አይ ቲንክ ሁለቱ ግልጽ ናቸው በየተስፋ አረጋለሁ ጥያቄ ስለምሰጣችሁ የዛን ጊዜ ለመለማመድ የሚያስችል ጥያቄ ሰጣችኋለሁ የዛን ጊዜ ራሳችሁን የምትፈትሹ ይሆናል ሶ ባይ ቢዋይ ኢዝ አ ፕሪፖዚሽን ኦኬ ኢት ሪፈርስ ቱ ሳምቲንግ ኒር it refers to something near something near okay የሆነ ነገር ከሆነ አቅራቢያ መሆኑን ለማሳየት ለመግለጽ سنፈልግ by እንጠቀማለን እስቲ ምሳሌዎችን እንመልከት there is an ice cream van over there example There is an ice cream van over there There is an ice cream van over there by that tree Okay ስለዚህ ይቺ ባይ የምትለዋን ተመልከቱ አጠቃላይ አረፍተ ነገሩን ስታነቡ there is an ice cream van over there by that tree በዛ ዛፍ አጠገብ የአይስ ክሬም መኪና ወይም አይስ ክሬምን የተሸከመው አይስ ክሬም በውስጡ የያዘው van የምትለዋ ኦኬ እንደዚህ አይነት ይዘት ያለው የመኪና አይነት ነው ብዙዎቻችሁ ተመልክታችሁ ሊሆን ይችላል van Okay there is an ice cream van over there by that tree. በዛ ዛፍ አጠገብ የአይስ ክሬም van አለ ነው ሚለን። ስለዚህ by የምትለዋ አንድ ነገር ከሆነ ነገር አጠገብ መሆኑን ለመግለጽና ለማሳየት የምንጠቀማት preposition ናት ማለት ነው። Okay so let's look at another example. The charcoal man sat down by the fire. The charcoal man sat down by the fire okay charcoal man ማለት ከሰልን የሚያዘጋጀው ሰውዬ ማለት ነው okay charcoal man sat down by the fire ከሰሉን የሚያዘጋጀው ሰውዬ በሳቱ አጠገብ ተቀምጧል ለማለት ነው ስለዚህ በሳቱ አጠገብ መቀመጡን ገለጸልን ባረፍተ ነገር ውስጥ ያቺ ባይ ስትሆን ስትገባ ደግሞ በትክክል ያለውን ትርጉም አሳየን ስለዚህ ምሳሌዎችን በዚህ አይነት ሁኔታ ከተመለከተን ደግሞ ኤክሰርሳይዝ በመጨመር የሶስቱን ባይ ባረፍተ ነገር ውስጥ እንዴት እንደምንጠቀም ኤክሰርሳይዝ በመስራት የበለጠ ግልጽ እናደርጋለን so fill in the blank space with by and by በእነዚህ በሶስቱ ባዮችን በመጠቀም አረፍተ ነገሩን ሙሉ ታረጋላችሁ አረፍተ ነገሩ ዳሽ ሙላ ነው የሚሆነው So I have to go now. Okay, comma. Then is it got tikkelenyawun millash masqemet. Hulettenya I went to the store to
dash bread. Okay. Then the third one. My phone broke. My phone broke. B-R-B-R-O-K-E. Okay. My phone broke. So I want to dash anyone. Okay, the fourth one is dash, okay, or blank space, have, okay, a good day. አምስተኛ ጥያቄ ለመጻፍ ቦታ አለኝ አጣብቤ ጽፋታለሁ የሚቀጥለው ቦርድ ላይ ከመጽፈው Okay, this article was written dash a college student. Okay. እዚህ ጋር አቆማችሁ ጥያቄውን መሞከር ትችላላችሁ እኔ የሶስቱን መልሶች እሰራላችኋለሁ ሁለቱን ደግሞ ራሳችሁ የምትሰሩ ይሆናል ማለት ነው ሶ ያንደኛው ጥያቄ ቀላል ነው ራሳችሁ ትሞክሩታላችሁ የሁለተኛው I went to the store to dash bread okay ወደ ስቶር የምሄደው ምን ለማድረግ ነው ዳቦ ለመግዛት ነው ስለዚህ B U Y Okay, the third one is my phone broke. So I want to buy, okay, silke tasabrual. Selezi addis magzatalabing. I want to buy anyone. Okay, the fifth one, this article was written. Yehe article. We mihe ankaz. Yetas afo bamano. Be college tamariu tasofwal. Selezi by a college student. All right, so the fourth question and the first question ለናንተ የተተውናቸው እነዚህን መሞከር ትችላላችሁ እንግዲህ የዛሬውን ክላስ እዚህ ጋር አበቃለሁ በሌላ ክፍለ ጊዜ እስከማገኛችሁ ድረስ አብራያችሁ የነበርኩት አብርሃም ነኝ ክላሱን ከስር ላይክ በማድረግ ለሌሎች ደግሞ ሼር በማድረግ እንድታጋሯቸው ጠይቃለሁ መልካም ቀን መልካም ጊዜ በእያላችሁበት ይሁንላችሁ ቻው